የአውቶ ክሊኒክ ዝግጅታችን ተጀምሯል ተመልካቾቻችን ዛሬም የተለያዩ ጉዳዮችን እንመለከታለን እዚህ ስቱዲዮ ከኔ ጋር ባልደረባይ ዳንኤል ታደሰ ይገኛል ዳንኤል እንዴ ነህ አለሁ ለምን ስራው ዝናቡ አየሩ እንዴ ነው አየሩ እስካሁን ደህና ነው ባለፈው ሳምንት እንደምታውቀው እኔ ትንሽ ድምጽ ይዘጋት ብሎ ነበር አሁን ደግሞ ዛሬ ደግሞ አንተ ከጧቱ በተለይ አሁን በደንብ ድምጽ እየተዘጋ ነው በቀን ሁለት የድምጽ እየተቀየረ እውነት ነው ከአየሩ መለዋወጥ ጋር ተያይዞ የኔን ድምጽ አነሳህ እንጂ ሰሞኑን በተሽከርካሪዎች ዙሪያም መንገድ ይዘጋጋ ንፋስ ይቀላቀለ በጣም ከፍተኛ ሆነ ዝናብ አስተውለን ነበርና እኛማ አካባቢ እንደዛ ነበር ወድናንታ አካባቢ እንደ ነበር ባሳለፍ ነው እሁድ አዎ እንግዲህ መልእክቱን ባለፈው እሁድና ከዛም በፊት በነበሩት ግዚያት ላይ የሚዘንቡ ዝናቦች በጣም ከፍተኛ ንፋስን ይቀላቀለ ለክ ዝናቡ ራሱ እንዳውሎ ንፋስ እንደዚህ የሚመጣ አይነት ዝናብ ነውና ዛፎችን ይጥላል ጎርፎች ይሞላሉ እነዚህ ጉርጓዴ ሆኑ ቦታዎች የአስፋልት ላይ ራሱ የተቆረቆሩ ቦታዎች ውሃ ሞልተው ለአንዳንድ ችግር ሲዳርጉ ማይተና አው ዛፎችን ይጥላል ካልክ እኔም ያየሁት ዝናብ ሰሞኑን የዘነበው ዛፎችን የጣለ በጣም ከፍተኛ ንፋስ የነበረው ነው እግረኛ መንገድ ላይ ይሄ የምትመለከተው ዛፍ በንፋሱ ነው የወደቀው ሰው ቢኖር እንግዲህ ሰው ላይ ነው የሚወድቀው ማለት ነው ተሽከርካሪዎች ተጠግተው ሲቆሙ ደግሞ ተሽከርካሪዎች ላይ ነው የሚወድቀው ማለት ነው አንዳንድ ሰዎች ፀሐይ ሲሆን ተሽከርካሪያቸው ጥላ ላይ እንዲሆን በማሰብ ዛፍ ስር ሄዶ ይቆማሉ ግን እንደዚህ አይነት አጋጣሚ ሲኖር ደግሞ ተሽከርካሪያቸው ይጎዳል ስለዚህ ጥንቃቄ የሚፈልግ ይመስለኛል እውነት ነው መልኝ እኔ ያው ሁልጊዜም እንደምለው ተሽከርካሪን ስናቆም ኮንስትራክሽን ስራ ለማቆም እንደዚህ አይነት ወቅት ላይ ደግሞ ዛፎች ያሉበት አካባቢ ላይ አየሩ በሚቀያየርበት ሰዓት ላይ ፀሐይ ነው ብለ ወዲያው ደግሞ ዝናብ የሚዘንብበት ወቅት ላይ ዝናቦቹ ከፍተኛ በመሆናቸው ዛፎቹን ጥለው ተሽከርካሪው ላይ አደጋ ስለሚያደርሱ የምናቆምበትን ቦታ መምረጥ ያስፈልጋል ብዬ ነው የማስበው። ታስታውሳለህ ዛሬ 3 ሳምንት አካባቢ የሰራነው ፕሮግራም እዚህ ሲኤምሲ አካባቢ ጎርፍ መንገዱን ዘግቶት አንድ ሚኒባስ ተሽከርካሪ ሰው እንደጫነ ጎርፍ ውስጥ ታግቶ እንዴት ሰዎች እንደወጡም ታስታውስ ነበር። ሲኤምሲ አካባቢማ እንዴት ይረሳል ማለት ምክንያቱም ተሽከርካሪ ውስጥ የነበሩ ሰዎች የወጡበት መንገድ በጣም እድለኛ በሆኑበት መንገድ ነው የወጡት ምክንያቱም ተሽከረከሩበት የነበረው መንገድ ላይ ያለው ተሽከርካሪ በሁለቱ በር ተከፋች የሆነ ሚኒባስ ነበርና ሰዎቹን ከዚህኛው ሚኒባስ ወደ መጣው ሚኒባስ ለማውጣት በዚህ በግራ በኩል ባለው ሚኒባስ በሩ ተከፍቶ ያኛው ሚኒባስ መጥቶ ነው ያወጣው ምክንያቱም ያ መኪና ልክ እንደዛኛው ሚኒባስ ባንድ በር ተከፋች ቢሆን ኖሮ ያኛው ሚኒባስ በጎርፉ ሳይድ መጥቶ ሊቀበለው እንደማይችል እርግጠኛ ነኝ። ይፈራልሱም ሊቀር ይችላል። አዎ ምክንያቱም ያያ ይገባማ ይሄኛው አይቶ ገብቶ እሱ ካየ እንግዲህ ከስተት የማይማር ሰው ነው የሚሆነው ስለዚህ አጋጣሚ ሆኖ የመኪናው በሁለት በር የሚከፈት ስለነበረ ሰዎቹ በእንደዛ አይነት መንገድ ወጥቷልና በጣም እንግዲህ እንደ አይነት ጎርፎች በጣም ተሳፊ ይኖርባቸዋል ካሁን ዝናብ አንጻር ባሳለፍነው እሁድ ያየነው ዝናብ እዚህ ካሳንቺስ አካባቢ ነው ቦታው ጎድጓዳማ ነው ዝናቡ መጥቶ ተጠራቀመ ተሽከርካሪዎች ማለፍ ይፈሩ ነበርና ትልቅ ተሽከርካሪ ከሆነ ያልፋል ያው በጎማው ውሃውን ይገፋዋል ትንንሾቹ ግን ፈርተው ቀስ ይያሉ ነበር የሚገቡትና እቺ የምትመረከታት ቶዮታ ፕላትስ ተሽከርካሪ ጎርፉን አልፋለው ብላ ያው መሃል ላይ ተበላሽታ ቆማ ነው እንግዲህ ሀዛርድ ያበራችው ስለዚህ ጎርፍ ስንሻገር ውሃ ስንሻገር እንዴት ነው እንደፈረው ዝም ብለን ነው ወይ መንገበው ቦታውንስ ከዚህ በፊት ዝናብ ሳይኖረው እናቀዋለን ወይ የሚለውንም ማሰብ ይፈልጋል ይመስለኛል እንደ አይነት ቦታ ላይ አንዳንድ ሹፌሮችን አይተ ከሆነ እንደመጡ በስፒድ የሚያልፉ ሰዎች አሉና በስፒድ በሚያልፉበት ጊዜ ላይ ውሃው በጣም በሚረጭበት ሰዓት ላይ ወደ ተሽከርካሪው የተለያየ ኤሌክትሪክ ፍሎችና ኮምፒውተሮች ላይ መግባት አቅም ይኖረውና ተሽከርካሪው ቢሻገረውም ከተሻገረ በኋላ ግን የሚያመጣው ጉዳት አለ ስለዚህ ያው በእንደዚህ መሻገሩ አድቫይዘብል አይደለም ግን ቀስ ብለውም የሚሻገሩ አከባቢውን ማያውቁት ከሆነ ወይ ሌላ ተሽከርካሪ ሲያልፍ በሌላው ተሽከርካሪ ግምት መውሰድ መቻል አለባቸው የኛ መኪና ይገባል አያልፍም የሚለውን በዛ መውሰድ አለባቸው ካለበዛ ግን መቆም ጥንቃቄ ነው ወይንም ደግሞ የዚህ ውሃ የሚጠራቀምበት በስተጫፉ በኩል ላይ ያለው መንገድ ማሳለፍ የሚችል ከሆነ አንድ እግራቸውን በውሃው አካባቢ ላይ አድርገው የማለፍ አቅም ካገኙ እንደዛ አይነት ሲስተም መፍጠር ነው እንጂ ካልሆነ ተሽከርካሪን አቁሞ ለተወሰነ ሰዓት ቆሞ ላይክ 20 ደቂቃ ምናምን ዘግየት ብሎ ከዛ በኋላ በጤናማ መኪና ወደ አሰቡበት መልታው መድረስ ይሻላል ብዬ ነው የማስበው። ዛሬም እኛ ከባድ ዝናብና ጎርፍ ባለበት ቦታ ላይ ረጋ ብላችሁ ተሽከርካሪያችሁን አቁማችሁ ዝናቡንና ጎርፉን አሳልፋችሁ መሄድ አለባችሁ የሚል መልእክት ነው እናስተላልፍ። በጣም ጥሩ ማለት ነው። በአዲስ አበባ ከተማ በዓላት ሲደርሱ የበዓል ዋዜማ ቀናት ላይ ጾም ሊፈታ ሲል ጾም ሊገባ ሲል
በሬዎች መንገድ ላይ ከተሽከርካሪ ጋር እየተጋፉ ወደ ካራ አካባቢ አዲሱ ገበያ ቄራ የተለያዩ ቦታዎች ላይ መንገድ ላይ ልክ እንደ ተሽከርካሪ ሲጓዙ እንመለከታለን። ይሄ ደግሞ ወገረኞችንም ያሸማቃል የተሽከርካሪ ባለቤቶችንም ያሳቀቃል። እንዲያለ ግን ረጅም ጊዜ ተጉዟልና መፍትሄው ምንድነው? ባለቤቱ ማን ነው የሚለውን እናንሳስቲ። ጥሩ ሐሳብ ነው። ምክንያቱም በሬዎቹ በሚደነብሩበት ሰዓት ላይ የሰው ህይወት ላይ ማደጋ ያደርሳሉ። በንብረት ላይም በተሽከርካሪ ላይም ብዙ አደጋ ያደርሳሉ። በአሁን ጊዜ ደግሞ መለይ እንደምታውቀው የአሁን ተሽከርካሪዎች እቃቸው በጣም መለዋወጫቸው ውድ ከመሆኑ አንጻር አንድ በሬ በደነበረ ሰዓት ለምሳሌ አንድ መብራት ቢሰብር ሊሸጥ የሚችለው የመብራት ዋጋ የተለያዩ የበሬዎች ዋጋ ሊሆን ይችላል። ስለዚህ ይሄ የሚያመጣው አደጋና ችግር ከፍተኛ እንደመሆኑ እንዴት አድርገን ይሄንን ሃንድል አድርገን ማድረግ አለብን የሚለው ነው መታሰብ ያለበት። አንተ እንዳልከው በምንስ መንገድ እንዴት ልንቆጣጠረው እንችላለን? በሬዎቹ ከቦታ ወደ ቦታ በምን መንገድ ቢሸጋገሩ የተሻለ ነው የሚለውን ማንሳት የሚኖርብን ይመስለኛል። ህግማ አለ ዳኒ፣ እንስሳቶችን በከተማ ክልል ውስጥ በእግር እንደዚህ ማንቀሳቀስ ይከለከላል። ግን ተቆጣጣሪው ስራውን እየሰራ ነው ወይ የሚለው ሌላ ነገር ነው። እነኛው በስክሪን ላይ የምንመለከታቸው በሬዎች መንገዱን ዘግተውታል፣ አንድ ትራፊኩን አጨናንቀውታል። ሁለት ቅድም አንተ እንዳነሳው ተሽከርካሪ ለማለፍ ሲሞክር በሬው ሲደነብር ሊወጋው ሊሰብረው ይችላል። እግረኛም ላይ የደነበረ በሬ ከመጣ ጉዳት ሊያደርስ ይችላል። ስለዚህ በሬዎቹ ሌሎች እንስሳቶች ከተማው ሲንቀሳቀሱ በተሽከርካሪ መሆን አለበት፣ በእግር መንቀሳቀስ የለባቸውም የሚል ህግ ካለ ይህን ማስፈጸም ደግሞ ያው ያስፈጻሚ ወይ የተቆጣጣሪ ስራ ይመስለኛል። ጥሩ አመለካከት ነው። ምክንያቱም ያው መፍትሄው ተሽከርካሪ ላይ ተጭነው ከቦታ ወደ ቦታ መሽከርከር እንዳለባቸው ነው በሚጓዙበት ጊዜ ላይ። ምክንያቱም ምንድነው አሁን የተቀሰናቸው ምክንያቶች እንደ ችግር ስለሆኑ ያንን ችግር ደግሞ መፍትሄ መስጠት የምንችለው በሬዎቹንም ሆነ እንስሳቶችን በተሽከርካሪ ላይ ጭነን ከአንድ ቦታ ወደ አንድ ቦታ ብናደርግ አንደኛ ትራፊኩ አይጨናነቅም፣ ሁለተኛ ደግሞ የደነበረ በሬ ከመኪናም አልፎ በሰው ህይወት ላይ አደጋ አይፈጥርም። ይሄ ደግሞ በሬውንም ለሚነዱት ሰዎች በሬው በሚደነብርበት ጊዜ ላይ የሚያደርሰው አደጋ ለነጂዎቹ በጣም ከፍተኛ ወጪ ነው የሚያስወጣቸውና የሚከፍሉትንም ዋጋ ያዋለው። ምክንያቱም በሬ ደንብሮ ለመያዝ የሚሮጥበት በጣም የሚያወጡት ኢነርጂ ምናምን እኔ አካባቢ ላይ ስለሆኑ በደንብ ስለምመለከት የሚያወጡት ኢነርጂ ያሳዝናል። እና ስለዚህ በሬዎቹን የሚነዱት ሰዎች ለእንደዚህ አይነት ወጪ የሚዳረጉ ከሆነ አሁን ባነሳ ነው መንገድ በተሻለ መንገድ በሬዎቹን ከአንድ ቦታ ወደ አንድ ቦታ በተሽከርካሪ በማጓጓዝ ችግሩን ሶልቭ ማድረግ ይቻላል ብዬ ነው ማስበው።